በሀገሪቱ የቴሌኮም እና የኤሌክትሪክ ኃይል የመሰረተ ልማቶች ላይ የደረሰ ያለው ጉዳት ከፍተኛ ኪሳራ እያስከተለ እንደሚገኝ የሚታወቅ ነው። በደቡብ ክልል ደግሞ በተቋማቱ ላይ የደረሰ ያለው ዝርፊያም በእጅጉን አሳሳቢ ከሚባል ደረጃ ላይ መድረሱን ተከትሎ በጉዳዩ ላይ ያተኮረ አስቸኳይ የውይይት መድረክ በወላይታ ሶዶ ከተማ ተካሂዷል። በተቋማቱ ላይ የደረሰ ያለውን ችግር የሚያሳይ ሪፖርት በመድረኩ የቀረበ ሲሆን በተለይም በወላይታ በጋሞና ጎፋ ዞኖች በተደረጉ ጥናቶች በክልሉ ችግሩ በስፋት እየተስተዋለ ነው። ጥናቱን ያቀረቡት በኢትዮ ኬንያ ፕሮጀክት የሳይት አስተባባሪው አቶ ቴድሮስ አያሌው በተለይም በኢትዮ ኬንያ ከፍተኛ የኤሌክትሪክ መስመርና መሰሶች ላይ የደረሰ ያለው ኪሳራ በእጅጉን ከፍተኛ መሆኑን ይገልጻሉ። በዚህ መስመር ላይ ከዚህ ከወላይታ ተነስቶ እስከ ምዕራብ አባያ ባለው መስመር ላይ በከፍተኛ ሁኔታ ውድመት ደርሷል። የውድመቱ መጠን ሲመዘን ወደ 41.2 አካባቢ ቶን የሚያክል ብረቶች ጋልቫናይዝድ ስቲል ብረቶች ከመስመሩ ላይ ተመልምለው ተወስደዋል። እንደገና ደግሞ ወደ 7 ኪሎ ሜትር የሚጠጋ የአልሙኒየም ሽቦ የኤሌክትሪክ ማስተላለፊያው ከዚሁ መስመር ላይ ተነስቷል። በአጠቃላይ እነዚህን ውድመቶች ተመልሶ ወደ ነበረበት ቦታ ለመተካት የስራ ተቋራጩ ወደ 40 ሚሊዮን አካባቢ የሚጠጋ ክፍያ ጠይቋል። በእነዚህ አካባቢዎች እየደረሰ ያለው ውድመት ያስከተላቸው ተጽዕኖዎችን የገለጹት የሳይት ማናጀሩም ሁኔታውን የጸጥታ አካላቱ በቸልተኝነት መመልከታቸው ቅሬታ የሚፈጥር መሆኑንም ያነሳሉ። የህግ አካላት እነዚህን ዝርፊያዎችን በነቃ መልኩ አለማየታቸው አንዱ ቅሬታ የሚያስነሳ ነገር ነው። ከወዲሁ ለችግሩ መፍትሄ የማይበጅለት ከሆነም ችግሩ ከኢኮኖሚያዊ ኪሳራው ባለፈም የሀገር ገጽታን የሚያበላሽ መሆኑንም ጠቅሰዋል። አፋጣኝ እርምጃ የሚመለከታቸው ክፍሎች ካልወሰዱና ጥበቃ ካልተደረገለት እጅግ አሳሳቢ ሁኔታ ውስጥ ነው። የክልሉን የኃይል አቅርቦት አማራጮች ለማስፋት የተለያዩ ስራዎች የተሰሩ ቢሆንም በተቋማቱ ላይ በተደራጀ መልኩ እየተፈጸሙ የሚገኙ ዘረፋዎች ፈታኝ ሁኔታዎች እየፈጠሩ ስለመምጣታቸው የኤሌክትሪክ ኃይል ባለድርሻ አካላቱም በመድረኩ አንስተዋል። ይሄ ክልል በሶዶ ያገኛል ከግቤ ስሪ አሁን በገናሌ ዳዋ ያገኛል፣ በዋከና ያገኛል። አንዱ ቢጠፋ አስተማማኝ የኃይል አቅርቦት እንዲኖረው እየተደረገ ባለበት ጊዜ ሆን ተብሎ እየተዘረፈ በሚደረግ ነገር ቀን ለሊት ስራችን ይሄ ሆነ። በተለይም ችግሩ በጎላባቸው የወላይታ ጋሞና ጎፋ ዞኖች ከፍተኛ አመራሮች ችግሩን የሚቀበሉት መሆኑን ጠቅሰው በጋራ መስራት ለመፍትሄው ወሳኝ መሆኑን ገልጸዋል። ሁሉም መስመሩ የሚያቋርጥባቸው አካባቢዎችና መዋቅሮች የመጠበቅ ግዴታ አለባቸው። በማህበረሰብ አቀፍ ወንጀል መከላከል ተግባራችን አንዱ ግብ ብለን ይዘን የምናስገመግመው። ስለዚህ እዚህ ላይ የፖለቲካ አመራሩን ቁርጠኝነትን ድጋፍም ይጠይቃል። ለችግሩ መባባስም የህግ ክፍተት፣ የጸጥታ አካላት ቁርጠኝነትና ቸልተኝነት ባሻገርም የሚወሰደው እርምጃ አስተማሪ ያለመሆኑ ይበልጥ እንዲባባስ እያደረገው መምጣቱም ተጠቁሟል። ወንጀል እየፈጸመ ያለው ከህብረተሰቡ መጥተው እንጂ የትም ሄዶ አይደለም። በዚህ መነሻ ንጹሃን ሰዎችም ተጠርጥሮ የሚያዙበት ሁኔታ ስለሚኖር ንጹሃንን ከሌቦች ከእንደዚህ አጭበርባሪዎች መለየት የሚቻለው ማስዳስ ይቻል። በቴሌኮምና ኤሌክትሪክ ኃይል ተቋማት ላይ እየተፈጸመ ያለው ችግር አፋጣኝ መፍትሄ እንዲያገኝም የክልሉ መንግስት ይህን አስቸኳይ መድረክ ማሰናዳቱን በመጥቀስ ችግሩ የሀገሪቱን ህልውና አደጋ ውስጥ የሚከት በመሆኑ አመራሩ በከፍተኛ የኃላፊነት መንፈስ የድርሻውን ሊወጣ እንደሚገባ ያሳሰቡት የክልሉ ምክትል ርዕሰ መስተዳድር አማካሪና ልዩ ረዳት አቶ ንጉሴ አስረስ ናቸው። አጠቃላይ የማኑፋክቸሪንግ ዘርፍ አንቆ የያዘው ምንም አይደለም። ፈንዳሜንታሊ የፓወር ጉዳይ እንደሆነ ታውቃላችሁ። ቀጥሎ ቢባል ደግሞ የፎሪን ከረንሲ ጉዳይ ነው። በትልቅ ጉዳይ ነው ዲስከስ እያደረግን ያለ። ጉዳዩ ምን ያህል አንገብጋቢ መሆኑን ስንረዳ በጣም ነው የደነገጥ ነው። አስበን የነበርነው ይሄ በዚህ ዙሪያ ያሉት ሶስት ዞኖች ብቻ አልነበረም፣ ሌሎችም አሉ። ቅድም ብያቸዋለሁ፣ ሲዳማ ላይ አለ፣ ሀዋሳ ላይ አለ አሉ። ሌሎችም ሲሆን ሁሉም ሳባርገን ጊዜ ይወስዳል። ፈጥነን በደረስንበት እንግባ ብለን ነው ይቀጥላል ማለት። በመድረኩ በመሰረታዊነት መግባባት የተደረሱባቸው ነጥቦችን መነሻ በማድረግ ችግሩን በዘላቂነት ለመፍታት ህገወጦችን ለህግ በማቅረብ የተጋረጠብንን አደጋም ልንወጣው ይገባልም ሲሉ መልእክታቸውን አስተላልፈዋል። ከማየት በላይ ከፋክት በላይ ምን እናውቃለን? ይሄ እኮ የተጨበጠ ነገር ነው። ወስደን እንፈትሻለን።